አሁን ወደ ወቅታዊ የኢትዮጵያና የትግራይ ጉዳዮች ልምጣና አሁን ያላችሁን መረዳት ንገሩን። የኢትዮጵያን የፖለቲካ ችግር እንዴት ነው የምታነቡት በአሁን ወቅት ያለውን እና መፍትሄውንም እንዴት ያለ ነው መሆን ያለበት ብላችሁ የምታስቡት የሚለውን በሁለት ደቂቃ ቷቢ ብሎ አሁን ሁሉም ሰው እንደሚያውቀው ይሄ በማለት የፖለቲካል ኤሊቶች ብቻ ሳይሆን ማንም የሚያውቀው ኢትዮጵያ ውስጥ ፖለቲካል ክራይሲስ ውስጥ ነው ያለችው። ኢትዮጵያ ፖለቲካል ክራይሲስ ወደ ሴኩሪቲ ክራይሲስ ወደ ኢኮኖሚ ክራይሲስም ወርዶ አጠቃላይ ችግር ውስጥ እንዳለን ሁሉ ሰው ያውቃል። ይሄ እኛም እንረዳለን። እሱ ብቻ ሳይሆን የሰዎች መፈናቀል፣ ግድያ፣ የኢኮኖሚ አውታሮች ውድመት፣ የተለያየ ነገር ሀገሪቱ ውስጥ አለ። የዚህ ምንጩ ምንድን ነው ብለን ስናስብ ፖለቲካል ምንጭ አለው ብለን ነው የምናስበው። ፖለቲካል ምንጭ አለው። ሁለተኛ ደግሞ ፖለቲካል ምንጩ በባህሪው የፖለቲካል ዲስኮርሱ ተቃርኖ የበዛበት መሆኑ የተለያዩ ኢንተረስቶች እነዚህ ኢንተረስቶች በጣም ኮላይድ የሚያደርጉ መሆናቸው፣ እንደገና ደግሞ በህግና በስርዓትም ሳይሆን ከህግና ከስርዓት በወጣ አኳኋን ከኮንስቲቱሽኑ በወጣ አኳኋን የሚደረጉ ነገሮች መሆናቸውን ነው እንደ እንትን የምናያቸው። አሁን በተለይ ፌዴራል መንግስቱ ላይ ህገ መንግስቱን በመጣስ ብዙ ነገሮች ያደርጋል። ክልሎች ውስጥ ይገባል፣ አስተዳደሮች ይቀይራል፣ አዲስ አዋጆች ያወጣል፣ የፌዴሬሽኑን ቃል ኪዳን በማያከብሩ ሰዎች ቢሮዎች ይሞላል። እነዚህ በሙሉ በህዝቦች ላይ ቁጣ እየቀሰቀሱ ወደ ቫዮለንስ ነው እየሄደ ያለው። ስለዚህ ሀገሪቱ ከሞላ ጎደል ቫዮለንስ ውስጥ ነው ያለችው። ይሄ ቫዮለንስ የኢኮኖሚ ስራዎችን በተገቢ ሁኔታ እንዲሰሩ ሴኩሪቲ እንዲሰማው ሰው ሳይሆን የበለጠ እንዲጨነቅ በማድረግ ኢኮኖሚ ውድቀቱም እያስከተለ እንደሆነ እንረዳለን። እሱ ብቻ ሳይሆን በተለይ ተቃርኖዎቹ እኔ ሁል ጊዜ የሚገርሙኝ ለምሳሌ የህዳሴ ግድብ እንደ አብነት ልንወስደው እንችላለን። እሱ አንድ የሀገር አይከን ተደርጎ መወሰድ ነበረበት ብዬ ነው የማስበው። እዛ ላይ ግን የተለያዩ ኢንተረስቶች የተለያዩ ፍላጎት ሲያደርጉ ነው የምናየው። አንዱ ማኒፌስቴሽን እንዲሆን ነው ያመጣሁት እንጂ እዛ ላይ ብዙ ማውራት ፈልጌ አይደለም። ግን ምንድን ነው ያሉን ተቃርኖዎች ማኒፌስቶቻቸው ብዙ ነው፣ በጣም ብዙ ነው የሚለውን እንድትረዳልኝ ነው። ሰዓት ጨርሳል። ይህን ጥያቄ አቶ ኪዳኑ ነው። አሁን ያለው የፖለቲካ ሁኔታ የሀገራችን የፖለቲካ ሁኔታ የምናየው ከፖለቲካም ወርዶ ወደ የመፍረስ አደጋ፣ ወደ የእርስ በርስ ጦርነት አደጋ ያንዣበበብን በጣም ከባድና አሳሳቢ የሆነ ደረጃ ላይ እንገኛለን ብለን ነው እንደ ባይቶና ያገመገም ነው። ባይቶናም የተወለደው ጊዜ የለም በሚል ይሄ ችግር በጣም ስር የሰደደ በትግራይ ህዝብ ላይ ሲዘራ የነበረው የጥላቻ ፖለቲካ ባለፉት 20 ዓመታት እና ከዛ በላይ በአንድ ብሔር ላይ ያነጣጠረ ስር የሰደደ ሄትሬድ ሲዘራ ነበረ። ይህንን ተቋም ይዘው ደግሞ አሁን 4 ኪሎ ቤተ መንግስት ገብቷል። ሁሉም በጥላቻ የሚመሩ አሁን ያለው የፖለቲካ ኃይል ርዕዮተ ዓለም የላቸውም። ባይዘ ወይ ርዕዮተ ዓለም ያለው እኔ የማውቀው ቲፒኤልኤፍ ብቻ ነው። ኢትዮጵያ ውስጥ ካሉ ፓርቲዎች ርዕዮተ ዓለም ያለው ይጠቅማል አይጠቅምም፣ ዲሞክራሲያዊ ነው አይደለም፣ ሌላ ጉዳይ ሆኖ ርዕዮተ ዓለም ያለው ቲፒኤልኤፍ ብቻ ነው። 160 የፖለቲካ ድርጅት ነው ያለው ኢትዮጵያ ውስጥ። ማናቃቸው አዲስ ፓርቲዎች ይኖራሉ፣ ግን ኢህአዴግ ውስጥ ካሉ እዛ ያሉ መመሪያቸው ፕሪንሲፕላቸው የጥላቻ ፖለቲካ ነው። ሁለት ካምፕ አለ። የፌዴራሊስት ካምፕ አለ፣ ግን የተበታተነ ቅርጽ ያልያዘ ትልቅ የፌዴራሊስት ካምፕ አለ። ሌላ ደግሞ ፌዴራሊዝም አከብራሉ በሚል በስም በተግባር ግን ከአህዳው በላይም ወደ የግለሰብ አምልኮ የሰፈነበት የሚታይበት ፍጹም ወደ ፋሽዝም የሚያመራ አካሄድ አለ። መጀመሪያ አካባቢ የኢትዮጵያ ሕዝብ የምር መስሎት ዲሞክራሲ የሚያመጣ መስሎት ሲደግፍ ነበረ። አሁን ግን በቀላሉ የሚነበብ የፖለቲካ ኃይል ነው። ስነልቦናው ኢንቴንሽኑ ወዴት ሊያመራ እንደሚችል እርስ በርስ ሊያጫርሰን እንደሚችል የሚያሳይ አዝማሚያዎች አሁን ሁሉም እየተናበበና ግልጽ እየሆነ ነው ያለው እና በአህዳውያንና በፌዴራሊስት ኃይሎች አለ። የአህዳዊ ኃይል በዶክተር አብይ የሚመራው ካምፕ የተቋም ፓርቲ ኃይሎችም ከጎን ላይ እንዳሉ ግልጽ ነው። ምናልባትም የሚነዱት ሊሆን ይችላል እና ይሄ ካምፕ ፍሬን አልባ መኪና ነው። የፈለገውን ያገኘውን የጨፈለቀ እያጠፋ ነው እየሄደ ያለው እና ልጓሙ ከኢትዮጵያ ህዝብ ቁጥጥር ውጭ ነው። የውጭ ኃይሎች ነው ልጓሙ የተቆጣጠሩት።
የሚተነፍሰው ሙሉ በሙሉ በውጭ ኃይሎች ሳምባ ነው። የኢትዮጵያ ሉዓላዊነት ተደፍሯል ሙሉ በሙሉ ማለት ነው። ሙሉ በሙሉ በጣም በሚያሳዝን በጣም አምባገነን የሚባለው መንግስት ኃይለ ማርያም እንኳን አገር ውስጥ እየጨፈጨፈ ሰው እንደ ሽንኩርት እየከተፈ እንኳን የኢትዮጵያ ሉዓላዊነት ሲያስከብር ነበር። አሁን የገጠመን በታሪካችን አይተነው ማናቅ በጣም አሳዛኝ ደረጃ ነው ያለነው። የውስጥ የዲሞክራሲ ጉዳይ የኢኮኖሚ ጉዳይ የማይታሰብ ነገር ነው። እንደዚህ አይነት ፕሮጀክት የላቸውም። መጀመሪያ የነበራቸው አቅጣጫ እንደምንም ብለን ጠላት የሚሉትን ኃይል ማውረድ ብቻ ነው። ከዛ በኋላ ከየትም ፍጪው ድቆይትን አምጪው ነው። ማንኛውም ከፀሐይ በታች ያለው አማራጭ ተጠቅመው አሁን እንዳሉ ፕሮጀክቶችም እንደምታዩት ከቁጥራችን ውጪ የሆነ ነው። አገሪቷም በሴኩሪቲ ጉዳይ፣ በፋይናንስ ጉዳይ፣ በትላልቅ የሀገራችን ተቋሞችም ገብቷል። ስለዚህ ሰልፊሽሊ ለክልላችን እንድንሰራ ብቻ እያስገደን ያለው ሁኔታ አንዱ ይሄ ነው። በጣም አሳዛኝ ሁኔታ ላይ ኮማ ውስጥ ስለምንገኝ ነው፣ እንደ ሀገር ውስጥ ማለት ነው። እና ወደ ሲቪል ወር እንድንገባ አስገድደው እያስገቡን ነው፣ ወደ ሲቪል ወር። እዚሁ ጋር ሁለት ጥያቄ ላንሳ ለሁለታችሁም። አንደኛ ይሄ ወደ እርስ በርስ ጦርነት ሊያስገባን ነው የምትሉትን አቶ ኪዳኑ ወደ እርስ በርስ ጦርነት ሊያስገባን ነው የምትሉትን የፌዴራል መንግስቱን ከገባኝ እንደዛ ከሆነ እሱን ህጋዊና ፍትሃዊ በሆነ መልኩ ቻሌንጅ ለማድረግ ምን ያክል ተዘጋጅታችኋል? የውጭ ተጽዕኖ የኢትዮጵያን ሉዓላዊነት አደጋ ውስጥ እንደከተተውም እያነሳችሁ ነው። እሱ ማሳያው ምንድን ነው የሚለውን እናንሳ። ቀደም ሲል ሁለታችሁም ያነሳችሁ ጥያቄ ማና ሀሳብ የትግራይን በዲፋክቶ ከዛ ደግሞ ሙሉ በሙሉ አገር የማድረግ ሊደርስ የሚችል ሀሳብ እንዳላችሁ እየተናገራችሁና ይህንን የትግራይን ስነ ልቦና አይታችሁታል ወይ? ከሌሎች ኢትዮጵያውያን ጋር የተሳሰረውን የትግራይ ህዝብ ከግምት ውስጥ አስገብታችኋል ወይ? እንዲህ አይነት ደፋር ሀሳብ በእንደዚህ አይነት ማህበረሰብ ላይ ማምጣት ተገቢስ ነው ወይ የሚለውን መልሱት። ሶስት ደቂቃ አላችሁ። ከመጨረሻው ጥያቄ ሊጀምር እንዳልከው የትግራይ ህዝብ ስነ ልቦና በደንብ ሲታይ በኢትዮጵያዊነት በሚባል ውጭ ኢትዮጵያ ኮስችን ማርክ ሆኖ በኢትዮጵያዊነቱ ችግር የለበትም። እኛ እንደ ፖለቲካ ኃይል ሆነን ስንመጣ ልናስተላልፈው ዴሊቨር ልናደርገው የምንፈልገው ነገር አለ። ለህዝባችን ይጠቅማል ብለን የምናስበው ሀሳብ አለ። ያ ሀሳብ ነው ይዘን የምንቀርበው። ሀሳቡ ህዝቡ እንዲቀበለው የማድረግ ስራ ነው የምንሰራው። ፖለቲካል ፓርቲ ማለት እሱ ነው የሚሰራው። ዞሮ ዞሮ ፈራጁ መራጩ ህዝብ ነው የሚሆነው። ስለዚህ ይሄ ማለት ኢምፖዝ እያደረግን እንደሆነ ተደርጎ መታሰብ የለበትም። ሀሳብ ነው ይዘን የመጣ ነው። ይሄ ነው ለትግራይ የሚጠቅመው፣ ለህዝቡ የሚጠቅመው ይሄ ነው። እንደዚህ ቢታይ ነው የኢንትረስት ቤዝ ፖለቲክስ ነው ብቻህን ብትሆን ከሌላን ጋር ብትሆን የሚጠቅምህ የሚለውን ሀሳብ ኢንትሮዲስ ስናቀርብ ህዝቡ ባቀረብነው ሀሳብና በምናመጣለት ነገር ነው። ስለዚህ ፖለቲካ ስራዎች ይሰራሉ። በፖለቲካ ስራዎች የህዝብም የኤሊትም አንድነት መጥቶ የምንፈልገውን ነገር ማድረግ እንችላለን ብለን አስበን ለዛ ነው ብዙ ጊዜ የአድቨንቸር ነገር ማድረግ አንፈልግም። እኛ ሰዎች ገብተዋቸው ተረድተዋቸው የምንለውን ነገር በደንብ ሊረዱን ይገባል። ለዚህ ነው ረዘም ያለ የፖለቲካ ስራም መሰራት እንዳለበት የምናም ነው። ስለዚህ የህዝባችንን ስሜትና ሀሳብ እናከብራለን። ግን ሀሳብ ይዘን የመጣ ነው፣ ሀሳቡን እናቀርባለን፣ እናስረዳለን። ይሄ ነው የሚሆነው። በነገራችን ላይ እኛ አሁን ህግ ባለበት ህገ መንግስት ባለበት በሰላማዊ በዲሞክራሲያዊ መንገድ ነው የምንታገለው። የመታገያ ሜተዳችን ዘዴው ሰላማዊ ትግል ነው። ሰላማዊ ትግል የህዝብን ህሊና ነው የምትይዘው። የህዝብ ህሊና የሚያዘው በሀሳብ ነው። ስለዚህ ሀሳብ ታቀርባለህ፣ የመምረጥ መብቱ ግን የህዝቡ ነው የሚሆነው። እና እዚህ ላይ ብዙ ብዥታ መፈጠር አለበት ብዬ አላስብም። ከዛ ቀጥሎ ግን እዚህ የፎሬን ኢንተርቬንሽንም ሲቪል ዋር የሚወስዱ ሲቪል ዋር የሚወሰደው ቤዚካሊ ብሔራዊ ኢንትረስቶች ሲነኩ ነው ብዬ ነው የማስበው። ብሔራዊ ጥቅሞች ሲነኩ ነው እኛ እያልን ያለ ነው። ብሔራዊ ጥቅሞቻችን ተነክተው ወደ አላስፈላጊ ነገር ከምን ጋር ዘ ቤስት ወይ ሀገር መሆን ነው። ለምንድን ነው መገዳደል ያለብን? ምን ለማግኘት ነው? ስለዚህ ክሊር ነን። ደፋር ያልከው የስ ኢት ኢዝ ደፋር፣ ግን የተሻለውን ያመጣ ነው ብለን ምሳ። በነገራችን ላይ በዚህ በሀገር መሆን የተሰጠው ዴፊኒሽን ከሌላኛው ኮርነር ከሌላኛው ካምፕ ስለሆነ ትክክል ነው ብዬ አላስብም። እኔ የምረዳኝ ሀገር መሆን ቀላል ፕሮጀክት ነው። ሀገር መሆን ኖ ሀሳብ ላይ ነው አሁን እያወራን ያለ ነው። ቀላል ፕሮጀክት ነው። እንዴት ይሆናል ሜቶዶሎጂ ሌላ ጉዳይ ነው።
ሐሳቡ ላይ ግን መጀመሪያ መውራት መቻል አለብን። እንዴት መሆን እንዳለበት የፖለቲካ ፓርቲዎቹ እንዴት እንደሚያደርጉት ያመጣሉ። ሐሳቡ ግን እንደ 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 ጭራቅ መታየት መቻል የለበትም። እንደ ጭራቅ መታየት መቻል የለበትም። ከዚህ አንፃር ነው የፎሬን ኢንተርቬንሽን በተመለከተ ቅድም ማኒፌስቶሽን ብዬ የሚያመጣሁት ነገር አንድ ኢንተረስት ነው። በተለይ አሁን የትግራይ ከሀገር ውስጥም ከሌላም የትግራይ ጉዳዮች ላይ ማንንም እንዲገባ አንፈልግም። ሶዳዝ የፌዴሬሽኑ አካል እንደመሆናችን መጠን ሌላም ፌዴሬሽኑ ውስጥ እንዲገባ አንፈልግም። ምክንያቱም አንደኛ እንደ ሀገር ይመለከተናል፣ ሁለተኛ እዛ ፌዴሬሽን ውስጥ ኢንተርፌር እያደረገ ያለው አካል የትግራይን ብሔራዊ ጥቅሞች ሊነካ ይችላል። ይነካልም፣ ዴፊኒትሊ ይነካል። ሰዓት አልቋል። ኪዳኑ በአጽንኦት ያነሳው የውጭ ጣልቃ ገብነት አለ፣ እንደዚሁም የትግራይን ስነ ልቦናና ሀገራዊ የትግራይ ሀገርነትን ሁለቱን መልሳቸው። በሁለተኛው ልጀምርና አብለሎም ካነሳው ጋር የተለየ አቋም ነው ያለን። እኛ በትግራይ ህዝብ ጫማ ቁመን የትግራይ ህዝብ አገር ሁን አትሁን ብለን አንፈርድም። ባይቶ ማለት ህዝቡ በራሱ ጉዳይ ላይ በውስጥ ጉዳይ ላይ የመጨረሻ ዳኛ ይሆናል ማለት ነው። ህዝቡ ነው የሚወስነው። እኛ የምናቀርበው ምንድን ነው? አማራጭ ሀሳብ ብቻ ነው የምናቀርበው ወደ ህዝቡ ማለት ነው። ሀሳባችን በኢትዮጵያ ውስጥ ጥቅማችን የምናስከብረው በዚህ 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 መልኩ ነው፣ ፌዴሬሽኑ እንደዚህ ከሆነ ነው፣ ህገ መንግስት ከተከበረ ነው ብለን ለህዝብ ሀሳባችን እናቀርባለን። ከዛ ህዝብ ነው ውሳኔ የሚሰጠው፣ እኛ ፓርቲዎች አይደለም። ተገንጠል ብለንም ለህዝባችን መመሪያ አንሰጥም። ሳልሳ ወያኔም እንደዛ ነው ያለው። እኔ እንደዛ አይደለም የተረዳሁት። ምንድን ነው እኛ ባይቶስ ሲባል የህዝብ ፍላጎት ማስቀደም ስለሆነ ህዝቡ ነው ራሱ በጉዳይ ላይ የሚወስነው። እኛ አቅጣጫዎች ነው ክሊር የምናደርገው፣ እንደ ፓርቲ አማራጭ ሀሳብ ነው የምናቀርበው ነው። ሁለተኛው ማሳያ ምንድን ነው ያልከው? አንደኛ ምንድን ነው የውጭ ኃይሎች የኢትዮጵያ ፋይናንሻል ኢንስቲትዩሽንስ ማየት ይችላል። እነሱን እነማን ናቸው እየገዟቸው ያሉት? ቴሌን መውሰድ ይችላል በዋናነት ማለት ነው። አሁን የኢጅፕት ባለሀብቶች እዛ ውስጥ እየገቡ ነው። እነሱ የኢጅፕት ባለሀብቶች ደግሞ አይደለም በፍሎ ኦፍ ኢንፎርሜሽን በሚታይበት የሀገሪቱ ሴኩሪቲና ኢንቴሊጀንስ ቁልፍ የሆኑ ቦታ በቴሌ በሌላም በሌላ ቦታም በጥንቃቄ ነው መታየት ያለበት። የኛ ላላውነት በቀጥታ አደጋ ውስጥ የሚያስገባ ሁኔታ ነው እየተገባ ያለው። የዩናይትድ አረብ ኤሚሬትስ እንትኖችም ማየት ይቻላል። እነዚህ ምን ስላደረጉ ነው የኢትዮጵያ በር ክፍት የተደረገው? የአሜሪካ ኤምባሲ በኢትዮጵያ ላላውነት ገብታችኋል የሚል ወሬ ያለና ምን ትላላችሁ ተብሎ ሲጠየቅ እኛ የገባ ነው በሴኩሪቲ በኢኮኖሚ እና በአንዳንድ ጉዳዮች በመከላከያ እንትን ላይ ነው የገባ ነው የሚል እንትን ተናገረ። ከነዚህ ውጭ እኮ ሌላ ተቋም እኮ የለም ኢትዮጵያ ውስጥ። ዋና ተቋሞች እነዚህ ናቸው። የቤተ መንግስት ጠባቂዎች ውስጥ ያሉት እነማን ናቸው? ሪሶርሱን ማየት ይቻላል። የውጭ ሀገር መከላከያ ሰራዊት ባለፈው ሳምንት ቦሌ አጥለቅጥቆት ነበረ፣ ባለፈው ሳምንት ማለት ነው። በአዲስ አበባ ሆቴሎች የውጭ ሀገር ወታደሮች በብዛት ይታያሉ። ለምንድን ነው እንደዛ የሆኑት? ለምንድን ነው የህዳሴ ግድብ ሶስተኛ አካል ያስፈለገው? ቴክኒካል ጉዳይ ከሆነ አይደለም ወደ ውጭ ሀገራት ወደ ሚኒስትሮች የውሃ ሚኒስትሮችም መድረስ የለበትም። ጉዳዩ የቴክኒካል ሰዎች ጉዳይ ነው። ቴክኒካሊ እነሱ ነው ማየት ያለባቸው መጨረስ የነበረባቸው ማለት ነው። እና አሁን ያለው የውጭ ሀገር ጣልቃ ገብነት ምንም ግራና ቀኝ የሌለው ግልጽና የማያሸማ ነው። ስለዚህ ስልጣኔ ጠብቁልኝ፣ ከጎን የሆናችሁ ጠብቁኝ እንጂ የሀገሪቱ ሉዓላዊነት ምናምን የሚባል ነገር የለም። ሴኮንደሪ ነው፣ የግለሰብ ፍላጎት ነው። ቀድሞ ከአንድ ሚሊዮን በላይ ህዝብ እየታየ ያለው አንድ ሰው ከአንድ ሚሊዮን በላይ ህዝብ እየታየ ነው። እና በከፍተኛ አደጋ ውስጥ ነው ያለ ነው የምንለው በራሳችን ጉዳይ ላይ ራሳችን እየወሰን ስላልሆን ሉዓላዊነታችን ስለተደፈረ በግልጽ ነው። አመሰግናለሁ። የትግራይ ክልል ጎረቤቶች አሉት፣ በክልል ማለት ነው። በተለይ ከአማራ ክልልና ከአፋር ክልል ጋር ዘላቂ ሰላም ለማምጣትና በህዝቦች መሀል ያለን ስጋት በዘላቂነት ለማስቀረት ከእናንተ ምን ይጠበቃል? እነሱ እንዲህ አድርጉ ከማለት በዘለለ እናንተ ምን ልታደርጉ ትችላላችሁ? ወደ ዘላቂ ሰላም ለመግባትና በቀጥታ አገላለጽ ለምሳሌ አማራ ክልል ካሉ የፖለቲካ ድርጅቶች ጋር፣ አፋር ክልል ካሉ የፖለቲካ ድርጅቶች ጋር ወዘተ በቀጥታ ልትነጋገሩና ልትደራደሩ ትችላላችሁ ወይ? ያንንስ ከእናንተ ተነሳሽነቱ ሊመጣ ይችላል ወይ?
አይ ቲንክ አጭር ነገር ነው ማለት አሁን ባለው ጁሪዲክሽን ፖለቲካል ጁሪዲክሽን ኢትዮጵያ ውስጥ ነው የምንሰራው። ስለዚህ ኢትዮጵያ ውስጥ በተለይ ደግሞ አሁን ያነሳቸው የአማራና የአፋር ክልሎች ከማንኛውም ጋር መስራት ችግር የለብንም እኛ። ነገር ግን ከእናንተ የሚጠበቀው ልቀጥል ነው። ነገር ግን ቅድም እንደተናገርኩት የምንከራከርለት የምንወግንለት ብሔራዊ ጥቅም ስላለ የኛውን ብሔራዊ ጥቅም ከሚያከብሩ ሪኮግናይዝ ከሚያደርጉ ከሚቀበሉ ጋር አብረን ለመስራት ችግር የለብንም። ኢኒሼቲቭም ልናደርግ እንችላለን። በዚህ ጉዳይ ላይ በተለይ በጋራ ለምሳሌ የጋራ የልማት ጉዳዮች ሊኖሩን ይችላሉ። ትግራይ ስትለማ ለአማራ ጥቅም ነች፣ አማራ ስትለማም ለትግራይ ጥቅም። የጋራ በሆኑ ጉዳዮች ላይ እናወራ እንችላለን። ጥቅም ብሔራዊ ኢንትረስታችን ስለሆነ ልማት ብሔራዊ ኢንትረስታችን ስለሆነ ማለት ነው። ስለዚህ በዚህ ጉዳይ መነጋገሩ ማንዳቶሪ ነው። ኃላፊነት ወስዳችሁ ይህንን አጀንዳ ቀርጻችሁ ልትንቀሳቀሱ ትችላላችሁ። ሳልሳዊ ያነ ዊ አር ሬዲ። ይህም በጣም ጥሩ ጥያቄ ነው። ትግራይ ሰላማዋ እንዲቀጥል ልማቷም ተረጋግቶ እንዲቀጥል የምንፈልገው ራሷ የሴፍ ዞን ብቻ ትሆናለች ብለን አይደለም። ከጎረቤቶቻችን ሰላማዊ ግንኙነት እንዲኖር እንፈልጋለን እና እኛ የምናራምደው ፖለቲካ የፖለቲካ ኃይሎች የምናራምደው ፖለቲካ በአፋር ላይ በአማራ ክልል ላይ በማንኛውም በኤርትራ ላይ ያለው የፖለቲካ ሁኔታ ይወስነዋል። ጤናማ የሆነ ፖለቲካ ትግራይ ውስጥ ከጥላቻ ነጻ የሆነ ፖለቲካ ነው የምናራምደው። ሀሳብ ብቻ ይዘን ወደ ህዝባችን የምንቀርበው ብለን ስንናገር ይሄ ለሌሎችንም ይመለከታል፣ ሌሎችንም ማለት ነው። እና እንደ ባይተና የጀመርነው እንቅስቃሴ አለ። ምንድን ነው እሱ? ከአማራ ክልል ካሉ የፌዴራሊዝም ተቋርቋር የሚባሉ የአማራ ክልል ውስጥ የሚንቀሳቀሱ ፓርቲዎች አሉ። ቅዴፕ አለ፣ አገው ብሔራዊ ሸንጎ አለ። ከአብኖችም ቢሆን በመጠን ቢሆን እነጋገራለን። እነሱ የተለየ የፖለቲካ አቋም ቢኖራቸውም ነገር ግን ፌዴራሊዝሙ መዳን አለበት የሚል አቋም እስካላቸው ድረስ ለራሳችን ስንል ከነሱ ጋር ለትግራይ ህዝብ ስንል ሰላማዊ ጉርብትና እንዲኖረን እንሰራለን ማለት ነው። ሌላው ባይቶና የሚያየው 360 ዲግሪ ነው የምናየው። ከኢትዮጵያ ውስጥ ካሉ የእኛ ጎረቤቶች ብቻ አይደለም፣ ከኤርትራ ወንድሞቻችንም ጭምር በልዩ ሁኔታ እናየዋለን። በፖለቲካ ሴረኞች በአጼዎቹ ፕሮጀክት አንድ የነበረ ህዝብ ወደ ሁለት አገር እንዲሆን ተደርጓል። ይህም ልዩ ትኩረት ሰጥተነዋል፣ በፖለቲካ አይዲዮሎጂያችን ማለት ነው። እዛ ካሉ ወንድሞቻችን እንዴት አድርገን ሃርሞኒስ የሆነ ላይፍ ይኖረዋል፣ ሁለቱም ህዝብ አንድ የነበረ ህዝብ ወደ ሁለት የተደረገው እንዴት አድርገን በጊዜ ሂደት ወደ አንድ እናመጣዋለን። ትግራይ ሀያል እናደርጋለን ስንል ትግራይ ስንል በዋናነት ትግራይ ቢሆንም ነገር ግን ኤርትራም ያካታል። ይህን ደግሞ በበጎ መፈቃቀድ ይመሰረታል ማለት ነው። እና አፋር ውስጥ ካሉ ወንድሞቻችንም ጉዳይ አለን ማለት ነው። ከእነሱ ጋርም የጀመርነው ግንኙነት አለ። በዛሬ ቀን እንኳን የምናደርገው ከኤርትራ ወንድሞቻችን ቀጥሮ አለን ማለት ነው። ስለዚህ ባይቶና ይፋ የሆነ እንቅስቃሴ ጀምሯል። ትግራይ ውስጥ በሚመጣው ለውጥ፣ አዎንታዊ ለውጥ ሌሎችም በበጎ ተጽዕኖ እንዲያዩት አብነታዊ የሆነ ምሳሌ የሆነ ለውጥ እንዲኖረን አበክረን እንሰራለን ማለት ነው። ሰዓት ጨርሰሃል።